የአውሮፓውያኑ መጋቢት ወር ለአስረኛ ተከታታይ ወራት ሞቃታማ ሆኖ መመዝገቡ ሲገለጥ የውቅያኖስ የውሃ ክፍልም የአሲዳማነት መጠኑ መጨመሩና የባህር ውሃ ሙቀት ጉዳይ አሳሳቢ መሆኑን ተመራማሪዎቹ አስታውቀዋል። ወዲያ ደግሞ የአማዞን ግዙፉ የደን ሀብትም ከሙቀቱ የተነሳ እየጠወለገና እየተቃጠለ መሆኑ ተገልጧል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የዓለም የአየር ንብረት ለውጥ ዛሬ ላይ እንዲህ በዋዛ ከማይቀለበስበት ደረጃ ላይ መድረሱ ይታያል። የዘርፉ ወይም የአየር ንብረት ለውጥ ተመራማሪዎቹ በየጊዜው የምርምር ውጤታቸውን እያጣቀሱ ለምድሪቱ መሪዎች ማስጠንቀቂያ ቢሰጡም ሰሚ ጆሮ አላገኙም። ወዲህም ደግሞ ዓለም መያዝ ማስተናገድና መመገብ ከምትችለው በላይ የሆነባት የሕዝብ ቁጥሯ ከአየር ንብረት ለውጡ ጋር ተደማምሮባት ሰቆቃዋ ከፍቷል። በተለይም ደግሞ የተጠናቀቀው የመጋቢት ወር በዓለም ላይ አቻ የሌለው ሞቃታማ ወር ሆኖ ተመዝግቧል ሲል የአሙ ዘገባ ይዘረዝራል። በአውሮፓ ህብረት የአየር ንብረት ለውጥ ክትትልና ጥናት ቡድን መሪ ባወጣው ሪፖርቱ የመጋቢት ወር ለአስር ተከታታይ ጊዜ በታሪክ ሞቃታማው እንደሆነ አስታውቋል። አሁን በተለይም የምድሪቱ የሙቀት መጠን ከሚያዝያ 2023 እስከ መጋቢት 2024 ድረስ የሙቀቱ መጠን የነበረው 1.58 ዲግሪ ሴልሺየስ ወይም ደግሞ 2.84 ዲግሪ ፈረናይት መሆኑን ዘገባው አስታውሶ የዚህ ሁሉ የምድሪቱ የሙቀት አባዜ ከአውሮፓኑ 1850 እስከ 1900 ከነበረው የቅድመ ኢንዱስትሪ ዘመን ጋር ሲነጻጸር እጅጉን ከባዱ መሆኑንም ነው የገለጠው። ይሄ የመጋቢት ወር ለአስረኛ ተከታታይ ዓመታት መሞቁ ሲነገር ወይም ደግሞ አቻ የለሽ ሙቀት ተከስቶበታል ሲባል ከምድሪቱ ገጽ እስከ ባህሩ ውቅያኖሱ ከርስ ድረስ ያለው የዓለም አካል ሞቋል ለማለት ነው። ይህንን መረጃ የወጣው የአውሮፓ ህብረት የአየር ንብረት የምርምር ተቋም ካፐርኒከስ የመጪዎቹ ዘመናት ክፉኛ አሳሳቢ እንደሚሆንበትም አልሸሸገም። እንደ ካፐርኒከስ ዳታ ታዲያ የዚህ የ2024 መጋቢት ወር ካለፈው የ2016 ዘመን ጋር ሲነጻጸር በከፍተኛ ደረጃ የሙቀቱ መጠን ብልጫ እንዳለው ነው የተገለጠው። ያ ማለት ደግሞ በግልጥ አማርኛ ሲቀመጥ እንደ አውሮፓውያኑ አቆጣጠር በ1800 ከነበረው የሙቀት መጠን በ1.68 ዲግሪ ሴልሺየስ ወይም ደግሞ በ3 ዲግሪ ፈረንሃይት ሙቀቱ በዚህ ዘመን ብልጫና ጭማሪ አድርጓል ማለት ነው። ከባለፈው ሰኔ ወር ጀምሮ ዓለም በእያንዳንዱ ወራት የሙቀት ክብረ ወሰን የተመዘገበባት ጊዜ ነው። የዓለም ተመራማሪዎች እንደሚገልጡት የዚህ መሰሉ ከፍተኛ የሙቀት መጠን በጠንካራ የኤልኒኖ ክስተት የሚያጋጥም መሆኑን ይገልጣሉ። ተመራማሪዎቹ ይላሉ ምናልባትም ከዚህ በኋላ የማዕከላዊ ፓሲፊክና አካባቢው የቀደመ የአየር ንብረት ሙሉ በሙሉ ይለወጣል ነው ያሉት። በአውሮፓ ህብረት የአየር ንብረት የምርምር ተቋም ካፐርኒከስ ምክትል ዳይሬክተሯ ሳማንታ ብርገስ የዚህ መሰሉ የሙቀት ክስተት በልዩነት ወደፊትም ሊቀጥል ይችላል ሲሉ አስጠነቅቃሉ። ከዚያም ውጭ አሉ ብርገስ፣ ከዚያም ውጭ ዓለም አፋጣኝ የለውጥ እርምጃ መውሰድ ካልቻለች በስተቀር ለሕያውያን ፍጥረታቶቿ ምቹነት ያሰጋል ሲሉ ነው ያስጠነቀቁት። በዚህ በተያያዘው የአውሮፓውያኑ የ2024 ዘመን ያለፉት 3 ወራት ብቻ 1.7 ሚሊዮን ሄክታር መሬት ላይ ያለ የደን ሀብት በእሳት መውደሙ ተነግሯል። በእነዚያ በመጀመሪያዎቹ 3 ወራት 8433 የሰደድ እሳት መመዝገቡም ነው የተነገረው። ይሄ ማለት ደግሞ ከባለፈው ዓመት ጋር ሲነጻጸር ግማሽ ያህል መሆኑ ነው። ሌላውና ግራ አጋቢኝ የሆነው ክስተት ደግሞ የምድሪቱ የመተንፈሻ ሳምባ አሊያም የዓለም ትልቁ የደን ሀብት ተብሎ የሚታመነው የአማዞን ደን ከአየር ንብረት ለውጡ የተነሳ በከፍተኛ ደረጃ የእጽዋት ሀብቱ እየጠወለጉና እየደረቁ መሆኑ ተነግሯል። በብራዚል ያጋጠመውን የደን መመናመን ዳግም እንዲያንሰራራ ለማድረግ የሀገሪቱ ፕሬዚደንት ሉዊስ ኢናሲዮ ሉላ ደ ሲልቫ መንግስታቸው ጥረት ቢያደርግም ጉዳዩ ግን እንዲህ በዋዛ ቀላል አልሆነም። በዚያም የተነሳ ይመስላል በብራዚል የአየር ንብረት ምርምር ዋና ጸሐፊው ማርሲዮ አስትሪኒ ዊ አር ሎዚንግ ደ አማዞን ሬን ፎረስት ያሉት የአማዞን ደን ከጊዜ ወደ ጊዜ በሰደድ እሳት ቃጠሎና በምንጣሮ መውደሙ ይነገራል። የዚያ የደን ሽፋን መቀነስ ታዲያ ምናልባትም ለአገሬው ሰው ምንም ላይመስለው ይችል ይሆናል። ነገር ግን ሞኝ ራቱ ሲያርስቃልን መሆኑን በተገቢው ማወቅ ያስፈልጋል። በብራዚል ቀድሞ የነበሩት ፕሬዚደንት ጄይር ቦልሶናሮ በደን ፖሊሲያቸው ያንን ያህል የተዋጣ ስራ መስራታቸው አይነገርም። ይሁንና ግን የሉላ ደ ሲልቫ መንግስት የደን ሀብቱ መልሶ እንዲያንሰራራ ብርቱ ጥረት ማድረጉን ተከትሎ 22% በደን ሀብቱ ላይ ለውጥ መታየቱን ተመራማሪዎቹ ይናገራሉ። የዓለም አየር ንብረት ለውጥ ክስተት በአንታርክቲካም የሙቀት ወጀብ መልቀቁን የሚነገረው በመላው ዓለም የአየር ንብረት ለውጡ አስከፊነቱ እየቀጠለ ባለበት በዚህ ወቅት ተመራማሪዎቹ ብዙ ነዋሪ በማይበዛበት የአንታርክቲካ ክፍል ላይ ማተኮራቸው ይነገራል። ብዙ ክፍሉ በቅዝቃዜ የተዋጠነ የሚባልለት የደቡባዊው አንታርክቲካ ክፍል የሸፈነው በረዶ እየቀለጠ መሆኑ ይነገርለታል። ዛሬ ላይ በመላው ዓለም ያሉ የባህር ውሃ አካላት መጠናቸው እየጨመረ
እንደ ሆነ የሚገለጥ አለ በቅርቡ የተደረገው ጥናት እንደሚያመለክተው የዚያ የጥፋት ቀን ወይም ዱምስ ዴይ በሚል የተጋገረው በረዶ ከአውሮፓኑ 1940ዎቹ ጀምሮ መቅለጥ መጀመሩ ሲነገር ዛሬ ላይ ግን ከፎኛ የሟሟና ወደ ፈሳሽ ውሃነት እየተቀየረ መሄዱን ተመራማሪዎቹ በጭንቀት ያጋራሉ። ዛሬ ዓለም ከአየር ንብረት ለውጡ የተነሳ እንኳን አስከፊ ዜናዎች የሚሰሙባት መሆኗ ይታያል። ይህንን ተገንዝበናል ያሉት አሜሪካና እንግሊዝ በዚያ የአውሮፓኑ 2009 የኮፐንሃገን የአየር ንብረት ለውጥ ኮንፈረንስ ላይ ሀብታሞቹ ለድሆቹ ወይም ለታዳጊዎቹ ሀገራት የገቡትን የ100 ቢሊዮን ዶላር ቃል ኪዳን ለመጠበቅ ዳግም ሰነዱን ማንቀሳቀሳቸው ተሰምቷል። የዚያን የበለጸጉትን ሀገራት በአመት ቃል የተገባውን የ100 ቢሊዮን ዶላር ያገኛሉ የተባሉት ሀገራት ቁጥር ደግሞ 43 ታዳጊ ሀገራት ሲሆኑ ገንዘቡን በማዘጋጀት ደግሞ አሜሪካ፣ ብዙዎቹ አውሮፓ ሀገራትና ጃፓን ያሉበት መሆኑም ይታወቃል። ይሁንና ግን ዛሬም ቢሆን የተገባው የ100 ቢሊዮን ዶላር ለድሃዎቹ ሀገራት ሲሰጥና ተግባራዊ ሲደረግ አልታየም ወይ ደግሞ እነርሱም እኛ ድሃና ታዳጊ በሚል የዘላለም ርስት መሰል ስም የሚጠሩት ሀገራት ለመሻሻል ሲታትሩ አይታይም። ምናልባት እንኳን የ100 ቢሊዮን ዶላሩ ጉዳይ ተግባራዊ ቢደረግ ብዙዎቹ ታዳጊ ሀገራት ቁጭ ብለው የሀብታሞቹን ካዝናና ጎተራ ለመቆጣጠር ሳያሰሉ አይቀርም። በዚህ ረገድም ከዚያ ድህነታቸው መቼም ሳይወጡ ከርማው እዚያው መገኘታቸው ሀቅ ነው ይሏቸዋል። የአየር ንብረት ለውጡ ያመጣውን ችግር ለመቋቋም ባይታሰብም እንኳን ለመከላከል የሚረዱትን የመፍትሄ ሀሳብ የተፈጥሮ ሀብት ጥበቃና እንክብካቤ ማድረግንና ደግሞ ደጋግሞም የደን ሀብትን ማልማትን ቢተገብር በበጀው ነበር የአፍሪካ አህጉር። ነገር ግን ከልማቱ ጥፋቱ በችሮታ የተሰጠው ይመስላል። የጥፋቱን እሳትና ስለት ይዞ ሲያወድመው ይታያል። እኒያ ሀብታሞቹም ቢሆኑ ላይሰጡ ደርሶ ሻሞ እያሉ የሚያወሩትን የ100 ቢሊዮን ዶላር ቢሰጡ እንኳን ድሃዎቹና በዘላለም ታዳጊነት የሚታወቁት ሀገራት እጸድቅ ብዬ ባዝላት ተንጠልጥላ ቀረችን ይሆኑባቸዋልና እያማራቸው መቅረቱ ሳይታለም የተፈታ ሆኗል። ትንታኔ ዘገባውን ስናዘጋጅ በዋቢነት ፍራንስ ቴኒፎርን፣ ሳሎንና ኢንዲፔንደንትን ተጠቅመናል።